በሙሽርነቷ ነው እዚህ ቤት የገባችው ሙሽራ ሆና ገባች ከእናቴ ጋር ለ10 አመት ያህል አካባቢ አብረው ኖረዋል እኔ ያገባሁትም ልጆችን የወለድኩት እዚህ ነው በቃ ስገና 550 ነው ማመስገን በቃ ፈልኩኝ አነሰብኝ በቃ እንደው ሰው ህዝብ እንዲሰማልኝ ነው የምፈልገው እነት እንዲ አይነት እንትን ያለ አይመስልም ማንንም ደሞ በዚህ ዓለም ላይ ሲኖር ሀብትና ንብረቱን ሰብስቦ ይዞ ይሄድ የለም ከእናቴ ቤት ወደ እናቴ ቤት እንደመጣው ነው ማሰባው ግን ይሄ የኔ ጉዳይ ነው የኔና የኔ ብቻ ነው እንደዚህ የተከራየ ያከራይ ስሜት የለም ሁሉም አንድ ነው በቃ በለብሶ ነው ለብዙ ሰው ግራ ይገባል ብዙ ሰዎችም ያነጋግሩኝ አሉ ለምን ለምን አጨምሪኝ ለምን አጨምሪኝ ለምን ሌላ ሰው አታስገቢ ልን ከፍ በይልኝ በጣም ወድሻለሁ አከብርሻለሁ እናቴ በተናቴ ላይ ተናስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምን አላችሁ መሰረት በዙ ላይ በእያላችሁ በሰላም ፍቅር ጤና እንዲበዛላችሁ እየተመኘው ዛሬ በመድኃኒዓለም ወይንም ታይዋን በሚባል አካባቢ ግሩም ሆስፒታል አቅራቢያ ነው የምገኘው በዚህ ቅጥር ግቢ ውስጥ እንግዲህ ሰዎች ከገቡ አይወጡም ወይ ቤት ካልሰሩ ወይ የተለየ ነገር ካልተፈጠረ በስተቀር ከዚህ ቤት አይለቁም የሚባል ነገር ሰማንና ምንድነው ብለን ስንል በተለይ ወይዘሮ ገነት በዚህ ግቢ ውስጥ በሙሽርነት ቷ ጊዜ ገባች ልጆችን አፍርታ አሁን ቤት ከሰራች በኋላ ወደዛ መሄዷንና ይሁንና ግን ይሄንን አከራዮቹን የዚህን ቤት ባለቤቶች ማመስገን ፈልጋለሁ ብላ ነው ወደዚህ የጋበዘችኝ እንግዲህ እሷ ምንድነው የሚለውን ታብራራዋለች ለ22 አመታት ቤት ኪራይ አልጨመሩም ሲባል ትንሽ ይደንቃል ሳሎን ሁለት መኝታ ቤትና እንዲሁም አንድ ጓዳ ስከራይ በ500 ብር 22 አመታት ኖሬ ስለቅ ራሴው በመልካም ፍቃዴ ይገባቸዋል ይያልኩ ስጨምር ከርሜ መጨረሻው 5500 ብር ነው የደረሰው ተብሏል ይሄንን ለየት ያሉ በመሃል አዲስ አበባ ውስጥ ያሉ አከራዮችን እንዴት ነው ብዬ ጎራ ብዬ ልጫወት ነው እናንተም በእያላችሁ በታብራችሁን እንድትቆዩና ከዚህ ቤት ቁም ነገር እንድትጋሩ ነው ባክብሮት እንጠይቀው ወደ ውስጥ እንዘልቃለን አብራችሁን ዝለቁ ሰላም ተነስተልኝ እንደምንልሽ እንደምንልሽ ሁሉ መልካም ሁሉ መልካም ተገኙልን ብለሽ እንግዲህ እዚህ ከተገኝተናል ምንድነው የሚለው ወደ ውስጥ ዘልቀን ታብራራልናለሽ ሁሉ ሰላም እሺ ግቡልኝ እንግዲህ በገነት ጋባዥነት ነው እዚህ የተገኘነውና እንደው ምንድነው የሚለውን መጀመሪያ አንቺ አስረጅልኝ ይሄ ፕሮግራም ይሄ ቤተሰባሰበው ለምንድነው እኔ አሁን እንደው አንሶብኝ ነው ለሷ ይሄን ነገር ነው ማቀብ የፈለኩትና 22 አመት ነው 22ኛ አመት ነው እዚህ ቤት ነው እዚህ ነው ያገባሁትም ልጆችን የወለድኩት እዚህ ነው በቃ ስገና 550 ነው ለኔ በቤት ኪራይ አንድ ቀንም ጨምሩ አንድ ቀንም ውጡ እንዲክፍ ቃል ራሱ በቃ ወጣቸው አቅም በቃ ቤተሰብ እንድናታችን ያስቷል እናቷ በፊት ነበሩ የዛሬ 9 አመት ነው ያረፉት እሳቸውም እንደዛው ነበሩ እሷም ከዛ በኋላ ምንም ስለቤቱ አንድ ቀን ከራይን ጨምሩ ውጡ ብለው እሷን እስተወካዩዋ የሷ አክስቷ ናት ለሷ አንድ ቀን በቃ እንደ ቤተሰብ እንደውኛ የቤቱ አላፊዎች እንደውም ይመስለኛል እንደውም ያሰ ቤት ነበር የሚመስለኝ 22 አመት በዚህ ቤት 22 አመት እውነት ነው በኪራይ ጨምሮ ተብላችኋል በፍጹም ወጡም ተብለና አናቀፍ አንድም ነገር በቃ ቤተሰብ ሆነን ነው የሚኖረው በጣም ነው ደስ የሚለው በጣም ነው ደስ የሚለው ከ22 አመት በፊት ብቻሽን አንቺ ነሽ የተከራየሽው ወይስ በቃ ስንገባ ላገባ ስል ነው የገባሁት ሲል ቤት ተከራይቼ አዎ ከዛ እዚሁ ትዳሩ ተመሰረተ ልጆችም ተወለዱ ለልጆች በቃ እዚህ ኖርኩት ስለዚህ ማመስገን ፈለክሽ አዎ ማመስገን በቃ ፈለኩኝ አነሰብኝ በቃ እንደው ሰው ህዝብ እንዲሰማልኝ ነው የምፈልገው እውነት እንዲህ አይነት እንትን ያለ አይመስልኝ ህዝብ ምን እንዲሰማልሽ ነው የምትፈልጊ? ምን እንዲ ያውቃልሽ? ጥሩነት በቃ የጥሩነቷ እንዲህ አይነት አከራ ያለ ተብሎ እንዲታወቅልኝ ነው የምፈልገው። በተለይ በአዲስ አበባ እንዲህ አይነት የቤት አከራ ያለ ሲባል
ሊያስገርም ይችላል ምክንያቱም አብዛኛው በቤት ኪራይ እሚኖር ያለው ኑት አውረድ ያውቃል እንግዳ ማስገባት አይቻልም ውሃ ሰዓት ተጠብቆ ነው የሚቀዳው መብራት ማብራት አይቻልም መሰል ነገሮች እዚህ ግቢ እንደዛ አይነት ነገር የለም እንደው ውሃ መብራት እንደው ቁጥሩ ምንም ብትቀጂ የሚናገርሽ ነገርም በቃ እውነት ነው ስለዚህ አሁን በስም አልተዋወቅናትም ይሄንን በአከራይነት እንዴ አይነት መልካም ስምን ያፈራች ማነች የሚለውን አልተዋወቅናትም ከነኚ መካከ ወኪሏ ብለሻል ማነች የሚለውን እስቲ እንተዋወቅ ተናስተልኝ እንተዋወቅ ማሚ ኃይለ ገብርኤል ክፍሌ ባላለሁ የወላጆቼ ቤት ነው ከወላጆቼ ጋር እናቴ ያለች ነው በሙሽርነቷ ነው እዚህ ቤት የገባችው ሙሽራ ሆና ገባች ከእናቴ ጋር ለ10 አመት ያህል አካባቢ አብረው ኖረዋል እንደ እናትና እንደ ልጅ ነው ከዛ በኋላ ደግሞ ያው ልጅ በአጋጣሚ ለቤተሰቦቼ አንድ ልጅ ነኝ እኔ ብቻ ነኝ ከዛም በኋላ እኛም በቤተሰብነት ቀጠልን በጣም የሚገርምሽ ነገር ልንገርሽ እዚህ ቤት ስመጣ አሁን እዚህ ቤቴ ሳሎኗ ነው የገኒ ሳሎን ነው እነኛ መኝታ ቤቶቿ ናቸው ስመጣ ጫማዬ ነው ልቄ ነው የምገባው ለምን ትለኛለች እንዴ ቤቱ ተጸርቷል መቆሸሽ የለበትም በኔ ጫማ መቆሸሽ የለበትም ቤትሽ አይደለም አይደለም ያንቺን ቤት የኔን ቤት ነው ቤትን የሚሰጥ እግዚአብሔር ነው ማንንም ደግሞ በዚህ ዓለም ላይ ሲኖር ሀብትና ንብረቱን ሰብስቦ ይዞ ይሄድ የለም እኔ ራሴ ቤት አለኝ የምኖርበት አካባቢ እዚሁ አካባቢ ነው ወደ ጳውሎስ አካባቢ ነው የምኖረው የራሴ ቤት አለኝ ይሄ ከእናት በውርስ ይሄ ቤተሰቦቼ ቤት ነው እኔም ባለቤት አድርጎ እኔን ደግሞ አቆይቶ ለዚህ ካበቃኝ ሌላውም ሰው መጠቀምና መኖር አለበት ምን ትርጉሙ ይጣፋኛል እኔ ቤት ኪራይ መጨመር ወዲያ ወዲህ ማድረግ ሰውንም ማወዛገብ ነገ እኮ ሌላ ቀን ይሄው ገን እየቆም ቤት ሰርታ ገባች ሶ ግራውንድ ፕላስ 3 ቤት ነው ሰርታ የገባችው እንደዚህ አይነትም ቤት አይደለም የተሻለ ቤት አገኘች አይደለም ነገ ደግሞ እነሱም የተሻለ ቤት ይኖራቸዋል ይሄንን ማሳባቃተን መተዛዘናቃተን ፈጣሪያችንም እኮ ለዚህ ነው ከፋታችንን ስራችንን እያየ ነው እሱም አሁን የከፈለን ያለው ስለዚህ እንግዲህ መልካም አረጋች ካላችሁ ምክንያቱም እንግዲህ አሁን እንደምናየው ቁጥሩን 22 አመት አንድ ሰው ቤተሰብ አፍርቶ ልጅ ወልዶ ሲኖር ከ22 አመት በፊት እንደዚህ አይነት ሳሎን መኝታ ቤት ያለው ቤት ስንት ብር ይከራይ ነበር ብለን ወደ ኋላ መለስ ብለን ስናይ ተከራየሁበት ያለችው ዋጋ 500 ብር ነው። አሁን ላይ አንድ ክፍል ቤት ዋጋ ስንት ደርሷል ብሎ መጠየቅ ነው። እንግዲህ ተመልካቾችም አሁን ያለንበትን አካባቢ ለመግለጽ ያህል እንግዲህ ታይዋን ግሩም ሆስፒታል አካባቢ ነው። እንግዲህ ከተማ ነው ገጠር የሚባል አይደለም። ከአዲስ አበባ መውጫ ጫፍ አካባቢዎች በራሱ የአንድ ክፍል ቤት ዋጋ ስንት ደርሷል የሚለውን ነው። ኑሮውንም ማየት እንችላለን። እንደ መተዳደሪያ እንደ ገቢ ምንጭ ሲቆጠር ያንን መልሶ ለዕለት ተዕለት ፍላጎት ሲያውሉት ብሩ በቂ ስለማይሆን ያለው ላይ ሁሌ መጨመር የምንሰማው የምናየው ተግባር ነውና እንግዲህ በ22 አመት ውስጥ መጨረሻው ስንት ደረሰ ስንል መጨረሻው አመት ከፊው ስንት ነበር? አሁንም ይሄ ቤት በዚህ ዋጋ ነው የሚቀጥለው? አይ እዚሁ እኮ የኪራይ ውል ተዋውዬ ልሂድ ብዬኮ ነው። በእርግጠኝነት ይሄን የሚመለከቱ ተመልካቾች የት ነው እንደው እዚህ ግቢ እንከራይ ማለታቸው አይቀርም። የቤት ኪራይ ጭማሪ ያማረራቸው አሁን ደግሞ የ3 ወርና የ6 ወርም የሚባል ነገር መጥቷል። እንግዲህ የወር ደሞዝተኛ የሶስት ወር ቤት ኪራይ ከየት አምጥቶ ነው? የሶስት ወር ደሞዙ ቅድሚያ ይከፈለው የወር ደሞዙና እንዲህ አይነት ነገርም ስላለ እንዲህ አይነት ቤተሰብ አለ ወይ የሚለው በጣም በእውነት ለብዙ ሰው ግራ ይገባል። ብዙ ሰዎችም ያነጋግሩኝ አሉ። ለምን አጨምሪኝ? ለምን አጨምሪኝ? ለምን ሌላ ሰው አታስገቢኝ? ለምን እንዲህ አታደርጊኝ? ይሄ የኔ ጉዳይ ነው። የኔና የኔ ብቻ ነው። በቃ ምክንያቴ እኔ ነኝ የማውቀው። ምንም ያሳጣኝ ነገር ደግሞ የለም። እግዚአብሔር ይሄ ቤት ላይ ቢከፈልም ባይከፈልም እየኖርኩ ነው። መኖርም እችላለሁ። እኔ መኖር እየቻልኩ ግን ሌላው መኖር ሳይችል ለምን ውስጤ ይቀበለዋል? እበለዋለሁ ይሄንን ገንዘብ ያኖረኛል አይመስለኝም። ይሄ ለልጅ ልጅ የሚተርፍ ንብረትና ሀብት ማትረፍ ግን መልካምነት በራሱ ያባት ዳለ ልጅ እንደሚባለው መልካምነትን ለልጅ ልጅ ማውረስ በራሱ ትልቅ ነገር ነው። ተከራይነሽ ምን ያህል ጊዜ ሆነሽ? እኔ ኦልሞስት አሁን ወደ 9 አመት ሊሆነኝ
أو قلال أدلم زد أنيامت انديت نو اندمي بالا اونت نو جنت ني بك أبيت سر تشيسكواتا كناتي بيت ندوت أهنو عينت نينا قرش بس الكم ستلين نبرو اندزانا أنا لو كسويت اللي حصل لي مالت كانت دار نقبهم عند كمال بيتي قام زين قبهم ولا تجوا تشوفوا الرجال كان ما في بيت ولا ما في بيت عندنا كان ما سوى يعني كان ملو بلي بقى جيبيو كبر جبنته يعني لو ما هابرا ينرو بتم دس ميل بقى كان ملش بلي مالك ما جلس كان متجو بلي اللي تاني بتجي بتم لو دس ميلو راسشين أستوعب كده. يعني سمرة تادسة بارالوي، ياو، بس أدرك شيء مناتي مو تالج، زي عن دمو، تالج شو أكستينات، زي جبي، عند زي يتكراي ياكراي سميت إلا، كلهم ما عندناو، ولا أشنو، تمسا سلنا من النورو، هي تفا هي لما عند زي على تدر رجعني بالنا جاري إلا، سوام بمت أشات دستين ياونا نو متيرو، يعني نياون زي علوي. لا يا يبي تسبن بهارين وانش ورثش متجو الناس هم الكام سلهم يا الناس هم عريانو تكتلش متجونا ونيم يان النجار كان الناس تكبيه زيجا يا الناس هم عدرانو يا كسته يوم يعدرانو ماله تشالا بكرادو اني ستموت الناتي يا سوانات يا صديقي تيجي الناتي ناتنا سوا ستموت عدرانو نزين عند عدرا مكابل بيو ليلو تشمالو سوام تلالج ليلو تكراي تشمالو منا بقى بس أمدرس لنا يومنا نمسا من نورو إهيت أفايل أني جاي للنا نجار إن سوكا قال عند لينو ما هبراي في وقتهم يقول بتر أو من النجار لاي مساتف يلا باتشون نجار لاي درس لنا يومنا تساتفو كبيون إن دراسة شوي تو وها كتاريسي متى من اللي مكفل نجار كفلو براسة شو አድርጎኑ ነው በጣም ደስ ይላል ወኪል መሆን እንዴት ነው አንዳንዴ ከባለ ቤት በላይ ወኪል ነገሮችን ያካብዳል ይባላል ሐላፊነት ነው ብሎ ስለሚያስብ እንዴት ነው ወኪልና ወኪልና እኔ ጋር እንግዲህ ባሁን ሰዓት ባለው ነገር ጥሩ ነው ከኔ በላይ ደግሞ እነሱ ቢናገሩልኝ በእነሱ ቢናገሩ ደስ ይለኛል ከኔ በላይ ማለት ነው እና ደስ ይላል ነገሮችን በስራቱኑ አከናውንን ምናልፈው ምንም ዝጋ እነሱ ላይ ምናደርገው ጫና የሚባል ነገር የለም እነሱም ደግሞ ደስተኛ ሆኖ መጨመርም ካለባቸው ራሳቸው ጨምሮ አስቦ ነው እንጂ ገኒ ይሄን አድርጊ ለምን እንደዚህ አልጠፋም ይሄ ለምን እንደዚህ አልተደረገም የሚባል ነው ነገር የለም ሄሮት ጋም እየሩስም ጋ ማለት ነው ነው በጣም ደስተኛ ስንት ተከራይ ነው ያለው አራት ነው አራት ተከራዮች አሉ አንዱ ያው እንዳጋጣሚ አልተገኘ ደስታ ታይቋል አና በጣም ደስተኛ ነኝ እኔ በነሱ እንደቶች እነቴቴ ነው በቃ እናቴ ከዚህ ቤት ስትወጣ እንዴት ነው ከእናት እንደት መለየት አስቢ ከእናቴ እንደተለየ ነው እኔ ያሰብኩኝና ለኔ ነበር እንደውም በጣም የከበደኝ እነሱ ሲወጡ ጋሼ በተለይ በቃ ያላቸው ስብና ለሰው ያላቸው አመለካከት እና እንደ ቤተሰብ ነው እንደ እናት አባት ነው እነሱም ያው እንደ ታላቅ እህታቸው ነኝ እኔ እዚህ ግቢ ገብቶስ ተወልዶ ነው እኔም እዚህ ላይ አደኩኝ እነሱ ሲገቡ በጣም ትንሽ ልጅ ነበርኩኝ እኔ አዎ ተፈታኝ ናትና እዚህ ነው የተወለደችው እውነት ነው 22 አመት ካለን እንግዲህ 21 22 አመት ቀላል አይደለም ትልቅ ነገር እህታቸው ነኝ እኔ ለነሱ ሲያጠፉ ምንም ሲሉ እኔም ሳጠፋ እነሱ መክሮኝ ይሄ ነገር ይሄን ቢደረግ እንደዚህ ነው ብሎ መልሶኝ ነው ጥፋትም ካለ ተራርመን ነው እንጂ ይሄ አከራ የተከራይ ስሜት እዚህ ግቢ ውስጥ የለም እውነት ለመናገር ጎረቤቶችም እነሱ መናገር ይችላሉ ከኔ በላይ በጣም ደስ ይላል እዚህ ግቢ ቤት ሲለቀቅ በምን አይነት መልኩ ነው ተከራይ የሚመጣው ደላላ ነው ዘንድሮ ነው ተከለ ማሽ ተነፋው አሁን ባለፈው ለመልቀቅ ስታስብ እኔ እንዴት እንደሰሙም አላውቅም ብቻ የስልክ ጋጋታ አዋክሽ አዋክሽ የሚል ነገር ነውና አሁን በቤተሰብ ነው በቤተሰብ ነው ጎረቤት ነው አውረ በስማ በደስታ እውነት ነው ማለት አዲስ አበባ ውስጥ እንደ አይነት ነገር የለም እውነት እንደ ማለት ደፍረንም ለመናገር ሙሉ ለሙሉ ደግሞ የለም ብለን እንዳንደምድም እንደናንተ አይነት ደግሞ መልካም ሰዎች አሉ
ገንዘብ አስፈልጊ መሰረታዊ ነገር ነው ገንዘብ አያስፈልግም አይደለም ግን ደግሞ አቅም ሳይኖራቸው ከይታምጡ የሚለው ነው ትልቁ እናንተ ነው ያዛችሁ ስለዚህ የፋይናንሻል ስታተሱ ሊመጣል ማለት ነው እዚህ ግን ገበያቸው ስንት ነው ወጫቸው ሁሉ ይታያል ማለት ነው በጣም ነው በእውነት እኔ እንጃ እንግዲህ የኖራችሁ ያላችሁ ምን ብላችሁ ታመሰግናላችሁ ሚለውን ራሱ ከዚህ በፊት ማን ነው ከዚህ ቤት መውጣት ራሱ አልፈልግም ነበር እውነት ነው ምሽ ቤትም ሰርቼ ራሱ በቃ በለብሶ ነው በእውነት አሁን ልጅ ራሱ አለመደችም በጣም ያለቀሰች ነው እዛ አዎ በቃ ሁላችሁ ወደ ቃሊቲ አካባቢ አዎ እና እኔ ራሱ በጣም በቃ ምልሽ በአል ሲመጣ አብረን ምን በለው አብረን ነው የምንጠጣው እዚህ ችቦ ይበራል ሁሉ ነገር አብረን ነው እንት ለምንድነው ምንም የዚህ ከሌ ከሌ የሚባል ነገር የለም አንዷ ጓዳ ውስጥ ነው የምትገባው እንደዚህ የኔ ምናምን የሚባል ነገር የለም አንዱ የቸገረም አንዱ ነው እንጂ እንደዚህ እንትን አንልም ሁሉ በቃ ሁሉ እንደው ተመራርጦ የገባ ነው የሚመስለው አንድ አመለኛ ሰው ራሱ የለም እዚህ ግቢ ውስጥ ማለት ነው ምልሽ ሁሉ መልካም በቃ ደራሽ እኔ አሁን ቃየን አንዲቷን አላነሳውኝ መቃየሽ ይሰበሰብ እነሱ ናቸው ተሰብስበው የጫኑልኝ እውነት ነው ማለት እና የተለየ ነው እኔ ምን ጊዜ እንደነኛ አይነት ሰው እኔ ማገኝም አይመስልኝም አሁንም ራሱ ልቤ እዚህ ነው ያለው እውነት ጉርብትናው ማብሮነቱም የተለየ ነው ሁሉ ነገር በተለይ በአል ሲመጣ ስንሰነባበት ስንነጋገር ራሱ ለቅሶ በለቅሶ ሆኖ ነው መጨረሻ ላይ እንትን ያለው እውነት እያንዳንዱ ሰው ስለዚህ ለኛ ከባድ ነው እነት እነት እንደዚህ አይነት ቤተሰብ ያው ቦታ እንጀራ የራቃችሁት በመንፈስ አትለያዩ እነትና ስለዚህ እንግዲህ ያው ምስጋናውን አቅርብ ቆይ ምስጋናውን በሌላ እንደው ደምስ ይላል ያንስባታል እኔ ቢኖረኝ ወርቅ ባለብሳት ደስ ይለኝ ነበር እውነት ነው አዎ እኔ ወርቅ ባለብሳትም ደስ ይለኝ ነበር እውነት ነው በቃ ከእናት በላይ ናት እንደው ኑሪልኝ ከፍ በይልኝ በጣም ወድሻለሁ አከብርሻለሁ እናቴ በጣም እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ እግዚአብሔር ያክብርልኝ እግዚአብሔር ያክብርልኝ ለምን እግዚአብሔር ይስጥልኝ በበረከት ይጎብኝሽ ልጆችሽን ያሳድግልሽ ለሀገራችን እንግዲህ እንደዚህ አይነት ሰዎችን ያፍራልን ለሌላው ማስተማሪያ ይሆናል ብለሽ አስበሽዋልና እንግዲህ ማስተማር ከቻለ መልካም ምንም ጥያቄ የለው እውነት ነው እግዚአብሔር ያክብርልኝ ያክብርሽ አክብርሽ እዚህ ስለመጣሽ እውነት ነው ማለት እግዚአብሔር ያክብርሽ ከፍ ያርግሽ በቃ ያሰብሽው ሁሉ ይሳካል ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል ሰብስክራይብ በማድረግ ቤተሰብ ይሁኑ የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቦን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።